ሰላም ጤና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ክፍል ባለፈው የጀመርነውን አራቱን የአይሁዳውያን ቅዱሳት መጻሕፍት የተመለከተ ነው። ዛሬ ትምህርታችን የምንጀምረው ዘፍጥረት ምዕራፍ 30 ከቁጥር 24 ጀምሮ ይሆናል ማለት ነው። ይህ ማለት እንግዲህ ባለፈው እንደተማርነው ያዕቆብ ከኤሳው ጋር በተገናኘ ጊዜ ስጦታ እና ጸሎት ከዚያም ደግሞ አስፈላጊ ከሆነ ለጦርነት ዝግጁ መሆኑን ተምረናል። መጨረሻ ላይ እነዚያ ስጦታዎችን ስለተቀበለ ፈጣሪም ጸሎቱን ስለተቀበለው በጦርነት ፈንታ ሰላም ወርዶ ያዕቆብ ወደ እስራኤል መንገዱን እንደቀጠለ ተምረናል። ያዕቆብ ማን ኤሳውም በዚያው ወደ ነበረበት ተመልሶ እንደሄደ እና በሰላም እንደተላዩ ተምረናል ማለት ነው። ዛሬ ደግሞ ያዕቆብ ሁሉም የሱ ቤተሰቦች 11 ልጆቹ ተቀላላ የተወለዱት በሙሉ ካለፈ በኋላ እርሱ ብቻውን እንደቀረ ይነግረናል ማለት ነው። ዋናው ጥያቄ ለምን ብቻውን ቀረ የሚል ጥያቄም መጠየቃችን አይቀርም። ነገር ግን እዚያ እንደቀረ ይነግረናል። ከዚያ እንዲህ ይላል፣ ቫይቫተር ያዕቆብ ልባዶ ወአበክ ኢሽ ኢሞ አድ አሎት አሻሃር ቫያር ኪሎ ያኾል ሎ ቫይጋ በኻፍ ይረኾ ותקה כף ירך יעקב ואבקו אמו ויאמר שלחני מי מלט לילית ארשו בצ'ון כבסו בצ'ון בדרב בתיזה יון מלאק ያዕቆብን እንደታገለው ይነግረናል ማለት ነው። መጨረሻ ላይ ያው ለምታውቀው በህልም ዓለም አቅም የለውም ቃል የለውም ከዚያ ከሚያጠቃው ኃይል ለመውጣት ትግል ያደርጋል ማለት ነው። አንዳንድ ሲያሸንፍ ይታያል፣ አንዳንድ ሲያሸንፍ ይታያል። እና ከዚህ ላይ እንግዲህ በህልሙ እንደሆነ ይነግረናል። ከዚያ ያ መልአክ እንቀርጎ ይዘዋል ማለት ነው። ያንን መልአክ አሁን ለቀቀኝ ልሄድበት ይለዋል። ለምን ነው የሚሄደው? ኪ አላ አሻሃር፣ ምክንያቱም አሁን ሊነጋ ስለቀረበ እኔ መሄድ አለብኝ ይለዋል ማለት ነው። አምን ያለን ያዕቆብ ויאמר יעקב ויאמר לא אשלחך כי אם ברכתני קל ברכני אלכי בנו בקע ילהם מרד אנדת ברכי בצ'נו ויאמר אליו מה שמך כזה עולה יעקבן ואני המלאק סממן נוואלו ያዕቆብ ወይומר ያዕቆብ ያዕቆብ እናለው ወይומר ሎ ወይומר ነው ዝለ ብራሱ ይገርም ነው ራሱ ወይומר ስምህ ማን ነው ይለዋል። ከዚያ በኋላ ያዕቆብ ሳይመልስ ያመላክ በተመሳ ያዕቆብ መልስ ሳይጠብቅ ነው ይቀጣ ባዮመር ኤላብ ማሽንካ ይለዋል ማለት ነው። ከዚያ በኋላ ያዕቆብ ስሜ ያዕቆብ ነው አለ። ከዚያ ባዮመር ሎ ያዕቆብ ይአመር
أود شمخا كيم إسرائيل كاون جمبرو سمخ ياقوب سايون إسرائيل نا إلان لمن مكنياتهم إلان كي ساريتا إم إلوهيم ويم أناشم واتوخان سلازي كإلوكيم غارنا كسوات كملاكتم غار تاغلة عشان نفهم سلازي يميك بحسن يف إسرائيل يميل سنو إلان كزي أولا يعقوب ويشال يعقوب ويومر حجدنا سمخا سمن نجر عند اسمع النهل ويومر لما زيت شال لشمي كزي ويبارف أتو شام للنوال كزي ويقرا يعقوب شبع الكوب تنيئل كرايتي إلوهيم بانيم البانيم واتنازل نفسي كلا كزي لما ترمي نجرن بليت عند ملاك ياقوبن يتاقلو مانو ياقوب سيتاقلو يعني ملاك يزو المانو كذيا كذيا اندي ازو عالكو سين يقرون بحالا اقرو لاي ثافامي بلاكاوي السوني نقال مالنا بس يجزي إنتان كسينا كمان مالنا يا منوعين يا كوب ديلا كوال شربين نيكوان غدي لكا كيني بهم بيلا لثلا كيني أشاركهم سلزي لكا يلهد والام سلمو يا كوب خال باركين ألك كمان بس يجزي سمعنا ولا يا كوب كام والا سمع يا كوب بلو باركوا إلى نمان. غدي بما جنبريا إيه سن راسو. عند صوب باركين. بلو سيمة دام من دون يا مبارك صوب مباركوا. تيانا إست وهم تيانا نيكونا بشتى مبلام تعبف. كه. وزته يبص على سلونهم. هابت كلامه هابت إست. تدار درنا كلامه تدار إست. لا تقول لي يا مسفر لونه غصتا عون سم مستت براكين غناتو بصوت راسو هاف تامو تابلو دهايو نورو مانجستو تابلو يا مانجستو زبنيو نورو سمو راسو انا يتسيمو بيت انا بيتكبار يمينوت هيوت كاسماتشو غير اور هيد نا ياسم سيست مچم يا يسطو اكل يراسو يتمنيو نغير قال يا سو اندي ورلت يفلقو لكن بتغبار كن بزو يتاي سويتال سمي من قصدو سلطة بالكوين من عايز بوراكي نو ماغنيو سلازي ياقوب يميلون مانو سمتتو يسرايل يميل سم سلسطة باركو ماغنيو كذلين الى نغن مالانو مانو ندمي تاوكو إساؤنا ياقوب يتطالبت عنده مكنيات بكرنا وشلاشة طلتنا مجمرا يتولدو إساؤنا خلطتنا يولا مكتلو ياقوبنا بزيكيزي ياقوب يهنن بكرنا وشتلي ملو لإساؤنا تيقوال إساؤنا دمونا كسرها مقب كابد لهاي نشتلها اللو بلو بزي ندسمع منا ندتفرر من الزمان. بترش على جن يا يساو يساتنا هين بوراكين كمانو بكرنين وصل عندك على مو بوراكين موسد عن برب بتمينا بتحسسته
ያዕቆብን ለመግደል አሰበ ነበር። እንግዲህ አሰበ ግን አባታችን ሲሞት በሕይወት እያለ አባቴን አልገለውም፣ ስለዚህ አባቴ አባታችን ከሞተ በኋላ እገለዋለሁ ብሎ ሲናገር እንግዲህ እናቱ ሰማለች ማለት ነው። በዚህ እንግዲያ ነው ይሄ ልጅ ወንድማማቾች እርስ በርስ ከሚገዳደሩ ሌላ ዞር ወረዳ ቦታ ሄዶ ቢቆይ ንዴቱ እስከሚበርድለት ብላ ይስሐቅን ጠይቀዋለች ማለት ነው ርብቃ። ከዚያ ቤተሰቦቹ በዚህ ተወያይተው ጣልቃ በመግባት ልጃቸው በልጃቸው መሀል ግድያ እንዳይፈጸም ይህንን ሀሳብ ጠንሰው ወደ ላባን ይባል ወደ ባቢሎን አካባቢ ሀገር እና አብርሃም ሀገር እንደላከው ይነግረናል ማለት ነው። አሁን እንግዲህ ከሀያ ዓመት በኋላ ነው። ከሀያ ዓመት በኋላ ሲመጣ ያዕቆብ ጋር ማነው ሰው ጋር ተገናኙ። በዚያ መጣ ስጦታ ሰጠ ተለያዩ። አሁን እዚህ ላይ ይሄ መልአክ ደግሞ ሲታገለው መረቀኝ አለው። ሲመረቀኝ ደግሞ እስራኤል ብሎ ስም ሰጠው ማለት ነው። ያው ምን ማለት ነው? ይህ እስራኤል ቡራኪው ማለት ነው። ያንን ያዕቆብ ከኤሳው የገዛውን ብኩርናውን አጸደቀለት ማለት ነው። ምክንያቱም ብኩር ሲሆን ደግሞ ያ ቡራኪውንም ያው እንደተቀበለ ይነግረና ማለት ነው። ስለዚህ የአባቱ የባረከው ቡራኪ በትክክል ለእሱ የሚገባ መሆኑን ያ መልአክ አጸደቀለት ማለት ነው። አሁን እንግዲህ የእስራኤል ሕዝብ የሚጠራው እንግዲህ በዚህ እስራኤል በሚል ስም ነው ማለት ነው። አሁን ብዙ ጊዜ እስራኤልን ሀገርና የእስራኤል ሕዝብ እናገናኛለን። ነገር ግን የእስራኤል ሕዝብ ስንል የእስራኤል ሀገር ማለት አይደለም። እንደሚታወቀው እስራኤል ሀገር ቃል የተገባችለት በመጀመሪያ ለአብርሃም ነው። ከዚያም ቀጥሎ ደግሞ አብርሃም ከሞተ በኋላም ለይስሐቅ ቃል ተገብቶለታል። ከዚያም በኋላ ደግሞ ያ ለያዕቆብ ቃል ተገብቶለታል። ስለዚህ መጀመሪያ እስራኤል ሀገር መጠራት የነበረባት በአብርሃም ስም ነበር። የአብርሃም ሀገር ተበበባት መጠራት ነበረባት። ያ ይቅርና እንዲሁም ደግሞ ይስሐቅ ያው በአባቱ እንዲሁም እሱ ነው ከእስራኤል ሀገር አትውጣ ብሎ እስራኤል ሀገር ኑር፣ በዚሁ ኑር፣ ሁሉ ነገር አደርግልሃለሁ ተብሎ ቃል የተገባለት አንዱ እሱ ነው። ይስሐቅ ሀገር ተብላ መጠራት ነበረባት። ታዲያ እንደዚያ ከሆነ ለምን ነው የእስራኤል ሀገር እየተበላሽ ምትታል? እሱ ብቻ አለ። ለእስራኤል ሀገር እስራኤል ብሎ ስም የሰጣት ማን ነው የሚልም ጥያቄ መነሳቱ የማይቀር ነገር ነው። እንደሚታወቀው ሀገራት እያንዳንዱ ሀገር ስም አላቸው። እነዚያ ስም ደግሞ የተሰጠበት ደግሞ የራሱ የሆነ ርዕዮተ ዓለም የራሱ የሆነ ፍልስፍና ነገር አለው። ያ ለምሳሌ አሜሪካ አሜሪካ የተባለበት ራሱን የቻለ ፍልስፍና አለው። እንዲሁም ኢትዮጵያ የተባለበት የራሱ የሆነ ፍልስፍና አለበት። እሱ ብቻ ለምሳሌ ኢትዮጵያ ስሟ ድሮ አቢሲኒያ ይባል ነበር። ከአቢሲኒያ ወደ ኢትዮጵያ የተቀየረችው ያ ሲቀየር የተቀየረበትም ራሱ አዲስ ፍልስፍና ነው። እስራኤል ሀገር ተብላ ስም ያወጣላት ኔ እስራኤል ሀገር ተብላ ሀገሪቱ ለብቻዋ ስም የላትም ማለት ነው። የሀገሪቱ ስም ለብቻዋ በፈጣሪ የሚታወቀው ኤርስ ቶቫ መልካም ምድር በመባል ነው። ወይም ማርና ወተት ዛባት ሀላብ ውድባሽ ማርና ወተት የምታፈስ ምድር። ሌላም ስም አላት ብዙ የተለያዩ ስሞች ኤረጽ ጽቢ
لك عند ميداقوا قود عينت يمتللت يمتللتت اغرنا ويم ارز خاين يهوت اغر يهوت اغر بزوز عند عين سموت قالوا لكن ارز اسرائيل ويم اسرائيل مدر ويم اسرائيل اغر تابلو سم يمناغنيو ويم ያየነው አንድ ቦታ ብቻ ነው በካራት መጻፍ ውስጥ አንድ ቦታ ብቻ ነው እሱም አንድ ናማን ይባል የሶሪያ ወታደር አንዲትን እስራኤላዊት ሴት ወጣት ልጅ ማርኮ ወስዶ አግልገው እንዳረጋት ነግረናል ነው በዚህ ጊዜ ይህ ናማን የሚባለው የሶሪያ የጦር ጄኔራል بلمس بشتا عند تمام ينغرنا بزي لمس بشتا مكنات بزو ترت ارغوا بعالم زرا بالو يالوتن يهكمنا عيناتوت ندمكر ينغرنا لا لا راسو بهيمانو بتلايه نغر مكرار بالمدان كن عالشارع مقرشا لاي كن ياتشلش من يلال من تلالش لبالبيتو ይቆ ጌታዬ ወይም ባለቤትሽ እስራኤል ሀገር ካለው ነብይ ኤሊስ ኤልሳ ወይም ኤሊሻ ከሚባል ነብይ ቢሄድ ይመፈወስ ይችላል ብላ ተናግራታለች ማለት ነው። እንግዲህ በዚህ ጊዜ ነው ወደ እስራኤል ሀገር መምጣት በነብዩ ኤልሳ አማካይነት 7 ጊዜ በዮርዳኖስ ወንዝ ተጠልሞ ከያዘው የለምጽ በሽታ ሙሉ በሙሉ ነጻ ይወጣውና ከዚያም በኋላ ይህ ሰው ጌርቶሻ ወይም 7ቱን የነሆ ልጆች ጎችን በመጠበቅ እስራኤል ሀገር እንደኖረ ይነገረናል ማለት ነው። ከዚያ በኋላ ያው እንደምታውቀው ባይወድግና ስራት መሰረት 7ቱን የነሆ ልጆች ጎችን የተጠበቀ አይሁድ ያለነ ሰው ወደ እስራኤል በመምጣት እስራኤል ሀገር የመኖር ፈቃድ ያለው ብቻኛው እሱ ብቻ ማለት ነው። ከዚያ ውጪ ያሉት ግን እስራኤል ሀገር የመኖር መብት የላቸው ማለት ነው። በጋ በፈጣሪ እና ስራት መሰረት የመኖር መብት የላቸው ማለት ነው። ወይ ይሁዲ ነው ወይም ደግሞ 7ቱን የኖህ ህጎች የሚጠብቅ ብቻ ነው እስራኤል ሀገር መኖር የሚችለው። ከዚያ ውጪ ወይም ወደ አይሁድነት የመጣ ግብጽ ያደቀ ይባላል። ማለት እንግዲህ 3 አይነት ሰዎች ናቸው ማለት ነው። አንደኛው ትውልድ እስራኤላዊ ሆነ፣ ሁለተኛው ገርጸደ ወይም ወደ አይሁድነት የገባ፣ ሶስተኛው ደግሞ 7ቱን የኖህ ህጎች የሚባሉትን እየጠበቀ። እነዚህ ሶስቱ በእስራኤል ሀገር የመኖር መብት አላቸው ማለት በፈጣሪ እይታ ወይም በፈጣሪ ህግና ስርዓት መሰረት ማለት ነው። ከዚያ ውጪ ያሉት ግን እስራኤል ሀገር ምድር የመኖር ምንም አይነት መብት የላቸው፣ አንድ ቀን እንኳን ማድራ አይችሉም። አሁን ከዚህ ላይ ከዚህ ናማን ስለ ለምጹ በሽታ እንደ ከሚያስረዳው መጽሐፍ ላይ ሁለተኛ ነገስት ይቅርታ ሁለተኛ ነገስት ምዕራፍ 5 ቁጥር 2 ላይ ኤረዝ እስራኤል እስራኤል ሀገር የሚል ቃል ተጠቅሶ ይገኛል ነው። ከዚህ ውጪ በየትኛውም 24 መጽሐፍ ውስጥ እስራኤል ሀገርን የሚያወሳይል ማለት ነው። ስለዚህኛ የእስራኤል አምላክ ወይም የእስራኤል ስንባል የያዕቆብ ቤተሰቦች መሆናችን ብቻ ነው የሚገልጽ ማለት ነው። ወይም ብኒ እስራኤል የእስራኤል ልጆች የሚባል እንግዲህ 12ቱ ነገደ እስራኤል አብርሃም ያዕቆብ 12 ልጆች ወልዳል። 12ቱ ደግሞ ልጆች ወልደው 70 ቤተሰቡ ነው ወደ ግብጽ እንደወረዱ ይነገራል ማለት ነው። ከዚያ 70 ቤተሰቡ ሆነው ከወረዱ በኋላ ግብጽ ምድር 210 ዓመት ሲቆዩ እጅ በጣም በዙ ህዝቡ ነው እንደወጡ ይነገራል ማለት ነው። ከዚያን ጊዜ ጀምሮ አም እስራኤል የእስራኤል ቅዱስ ህዝብ ተብሎ ይጠራል ማለት ነው።
سلازي يسم بزي ملاك تكيرو ياقوب نا يسو زروج بونو متروت بزي بياقوب بسطو عدس سمنا سلازي عدس على ياقوب كلات سمنا يعلمات عندنيو ياقوب نو بلسو بلسو سويو إسرائيل ميلو دمو بهز زند متير بهم بني إسرائيل የእስራኤል ልጆች እንግዲህ የእስራኤል ልጆች ምን ይባሉ እኛ ብቻን ማለት ነው ማለት የ12ቱ ነገድ እስራኤሎች ለምን ይባሉ የነዚህ ዘር ይሆን ብቻ ነው በኔ እስራኤል ብቻ ነው ከዚህ ውጭ ያለው በሙሉ በኔ እስራኤል አይባልም በርግጥ ዛሬ ባለንበት እስራኤል ሀገር አዲስ ሲቱ ሞደርን እስራኤል በመትባለው ሀገር ይሁሉ ነገር ተቀይሮ የእስራኤል ህዝብ የሚጠቀምበትን ስሙን ወስደው ከእስራኤል ህዝብ ጋር የማይገናኝ ህዝብ ይህን ስም ሰጥተው ተማሩ። እንዲያውም ይህን በሚቀጥለው ትምህርታችን በደንብ እንማረው ነው። የእስራኤል ሀገርና የእስራኤል ህዝብ ግንኙነት ምንድነው? በሚለደስ እንደውም ከዚህ ቀጥለን በእንማረው ጥሩ ነው ምክንያቱም ብዙ ጥያቄ ስላመጣ ደግሞ ወደ ሌላው ጥያቄ ሳይከመዳችን በፊት ይሄንን መማርና ማወቅ አለብን ማለት ነው። ስለዚህ በሚቀጥለው ትምህርታችን ስለ እስራኤል ሀገርና ስለ ህዝብ ስለ እስራኤል ሀገር ስለ እስራኤል ህዝብ ሚስጥር በሰፊው እንመራለን ማለት ነው በአምላክ ርዳታ። ለአሁኑ ግን በዚህ ብቃን በሚቀጥለው የኦሪት ትምህርት ላይ እስከምንገናኝ ድረስ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።